ሰላም ውድ የዩቲዩብ ቤተሰቦች እንዴት ናችሁ? ዛሬ እንግዲህ ትምህርታዊ የሆነ ቪዲዮ ሰርች አድርገን ትምህርት እንደምትወስዱበት ተስፋ አደርጋለሁ። እንኳን ወደ ቻናሌ በሰላም መጣችሁ። አዲስ ለሆናችሁ ሰብስክራይብ አድርጉ። ዛሬ እንግዲህ አሪፍ ቪዲዮ ሰርች አለው ብዬ አስባለሁ። እንግዲህ በዚህ ወቅት በቤታችሁ ሆናችሁ እንዴት ብር መስራት እንደምትችሉ የሚያሳይ ቪዲዮ ነው። ኦንላይን ወርክ ይሉታል። ኦንላይን ወርክ እንዴት አድርጋችሁ በኦንላይን ገንዘብ ዶላር ማግኘት እንዳለባችሁ በቀን እስከ $5 $7 ከተቻለም በደንብ ከሰራችሁ እስከ 20 30 ታገኛላችሁ። ይሄን አፕሊኬሽን ወይም ይሄን ዌብሳይት እዚህ ጉግል ክሮም ላይ ታገኙታላችሁ። ጉግል ሰርች ኢንጂን ላይ by the way ዋይፋይ ኮኔክሽን ያላችሁ ይሄን ብትጠቀሙ ይመከራል። አሁን ቀጥታ ወደ ቪዲዮ እንለፍ። ሰብስክራይብ አድርጉ አዲስ ለሆናችሁ። እዚህ ጋር ሀትዩብ ላይ ሀትዩብ ብላችሁ ሰርቻችሁ ሰብስክራይብ ማድረግ ትችላላችሁ። እዚህ ጋር ኖቲፊኬሽን ቤሏን ተጫኑ። የምለቃቸው ቪዲዮዎች እንዳለ ይደርሳችኋል ማለት ነው። አሁን ቀጥታ ወደ ትምህርቱ እናልፋለን። እዚህ ጋር ሜጋ ታይፐርስ ብላችሁ ትጽፋላችሁ። ሜጋ ታይፐርስ ብላችሁ ትጽፋላችሁ። ዜን ይሄን ከጻፋችሁ በኋላ እንደዚህ አይነት ፔጅ ይመጣላችኋል። ይሄ የዌብሳይቱ ፔጅ ነው። የመጀመሪያ ፔጅ ፈርስት ፔጅ የሚባለው ነው። እዚህ ጋር ፍሪ ሳይን አፕ አለው። ፍሪ ሳይን አፕ ምንም ገንዘብ ሳትከፍሉ ራሳቸው ፍሪ ሳይን አፕ አዘጋጅተውላችኋል። ስለዚህ ፍሪ ሳይን አፕ የምትሏን ትጫናላችሁ። ኮኔክሽን ስሎ ነው ሶሪ። ይሄው መጣ። ፍሪ ሳይን አፕ ስትሉት እንደዚህ አይነት ፔጅ ያመጣላችኋል። ይሄ ፔጅ ላይ የራሳችሁን ኢሜል ግዴታ ኢሜል መኖር አለበት። ኢሜል ለሌላችሁ ኢሜል መክፈት እንዴት እንዳለባችሁ ኮሜንት አድርጉኝ። በሚቀጥለው ቪዲዮ አሳያችኋለሁ። ኢሜላችሁን ጽፋላችሁ እዚህ ጋር ፎር ኤግዛምፕል ኢሜል ልጻፍ። ለምሳሌ እዚህ ጋር ባይ ዲፎልት አምጥቶልኛል ኢሜሉን። ፓስወርድ ትፈጥራላችሁ። ዜን ፓስወርዱ ጉድ ፓስወርድ ስትሪንግዝ ይላል እዚህ ጋር። ግዴታ ፓስወርዳችሁ ከ6 መብለጥ አለበት ማለት ነው። እዚህ ጋር እደግመዋለሁ። ፓስወርዱን ራሱ ፓስወርድ መሆን አለበት። እዚህ ጋር ስም ትፈጥራላችሁ። የራሳችሁን ዩዘር ኔም ትፈጥራላችሁ። ሄኖክ ብዬ ፈጠርኩ የራሴን ዩዘር ኔም and your father name. ዜን እዚህ ጋር ፔመንት ታይፕ ይኖራል። ፔመንት ታይፕ በምን አይነት ክፍያ እንደሚከፈላችሁ የሚያሳይ ነው። ለምሳሌ ኢትዮጵያ ውስጥ ለጊዜው የሚሰራው ዌስተርን ዩኒየን ነው። ዌስተርን ዩኒየን ትመርጣላችሁ። ፔፓል ብትመርጡ ሪኮመንድ ይደረጋል ይላል እዚህ ጋር። ፔፓልን ብትመርጡ ተመራጭ ነው። ምክንያቱም ፔፓል ከ$3 ጀምሮ $3 ከሰራችሁ መክፈል ይጀምራል ማለት ነው። ዌስተርን ዩኒየን ግን ከ$100 በላይና $100 ከሆናችሁ ነው የሚከፍላችሁ ማለት ነው። ዌስተርን ዩኒየን ኢትዮጵያ ውስጥ አቬለብል ነው። ስለዚህ ዌስተርን ዩኒየንን ብዬ አልፋለሁኝ ማለት ነው። ዋርኒንግ ይላል እዚህ ጋር። ዋርኒንግ this information cannot be changed. Please make sure that you select the correct payment method ይላል እዚህ ጋር። ይሄኛውን ከመረጣችሁ በኋላ ድጋሚ ሪሴት ለማድረግ አይቻልም ነው የሚላችሁ እና ይሄኛውን ስትሞሉ ተጠንቅቃችሁ መሙላት አለባችሁ ማለት ነው። ዜን አሁን ካንትሪ ይላል። ካንትሪ ኢትዮጵያ ትመርጣላችሁ። ሲቲ አዲስ አበባ። ዜን ኢንቪቴሽን ኮድ እዚህ ጋር እንደዚህ ብላችሁ ትሞላላችሁ። ዲ እዚህ ጋር ባይ ዲፎልት ጽፎልኛል። DOIV ኦል ካፒታል መሆን አለበት ማለት ነው። ኦል ካፒታል ሌተር መሆን አለበት። ይሄን ካላችሁ በኋላ እዚህ ጋር ኢምፖርታንት ፓርቱ እቺኛዋን
ሰሌክት ማድረግ አለባችሁ ማለት ነው ምክንያቱም እዚህ ጋር የራሱ የሆነ ሩል አለው ሩሉን ሰሌክት አድርጋችሁ አንብባችሁ ማለፍ አለባችሁ ማለት ነው ዜን እዚህ ጋር ሮቦት እንዳልሆናችሁ የሚያሳይ ካፕቻ አለ ካፕቻውን I'm not a robot የሚለውን ክሊክ ታደርጋላችሁ ዜን ካፕቻ ያመጣላችኋል አሁን እዚህ ጋር ክሮስ ወርክስ ይላል ዜብራዎችን ትመርጣላችሁ አሁን እዚህ ጋር ዜብራ እሺ 3 ዜብራ አየው 3 ዜን ክሊክ ታደርጉታላችሁ ማለት ቬሪፋይ ታደርጉታላችሁ ኦኬ እዚህ ጋር ድጋሚ ኤው ብሎኛል እዚህ ጋር ማን እንዳለ እዚህም ማን እንዳለ ዜን ቬሪፋይ ትሉታላችሁ ኦኬ ተሳስተሃል እያለኝ ነው ግን ኦኬ እዚህ ጋር ቬሪፋይ ካረጋችሁ በኋላ ሬጂስተር ትሉታላችሁ ቀጥታ ማለት ነው ይሄ አም ሮቦት የሚለውን መሙላት አለባችሁ ግዴታ የሚያሳያችሁን ኦኬ አሁን እዚህ ጋር መጥቶልኛል I'm not robot የሚለውን ራይት ምልክት ሲያሳያችሁ ሬጂስተር ትሉታላችሁ ማለት ነው then አሁን እኔ ሜጋ ታይፐርስ የራሴ ሜጋ ታይፐርስ የከፈትኩት አለኝ በሱ ሎጊን አድርጌ እንዴት አድርጋችሁ ብር መስራት እንደምትችሉ አሳያችኋለሁ ማለት ነው ይሄ ልክ እንደዚህ አድርጋችሁ ሬጂስተር ማድረግ ትችላላችሁ ማለት ነው አሁን እዚህ ጋር ሎጊን እለዋለሁ ሎጊን ቅድም ያስገባችሁትን ኢሜል አካውንት እና እዚህ ጋር ክሬት ያደረጋችሁትን ፓስወርድ ታስገባላችሁ ዜን ፔጅ ያመጣላችኋል እዚህ ጋር ፓስወርድ ካለም ይያለኝ ነው እንደገና እንለዋለን ሶሪ አሁን ሜጋ ታይፐር ከፍቶልኛል ማለት ነው ይህ የራሴ ሜጋ ታይፐርስ በኢሜይሌ የከፈትኩት ነው እንደምታዩት እዚህ ጋር ኢሜይል ያለ ዜን ፕሮፋይል ኤንድ ፔመንት የሚለውን ትነኩትና አንዳንድ ማወቅ ያለባችሁን ነገር ላሳያችሁ እዚህ ጋር ዲቴል አሁን እዚህ ጋር እኔ የሰራሁት ባላንስ እዚህ ጋር አለ ዜን እዚህ ጋር ደግሞ የሚመከረው ታይም መች እንደምትሰሩ ሰርቨር ታይም የሚለውን አይታችሁ ዜን እዚህ ጋር ገብታችሁ ማወቅ ትችላላችሁ ስታቲክስ የሚለው ውስጥ ከገባችሁ በኋላ የቀድሞ ያሳያችሁን ሰርቨር ታይም እዚህ ጋር ታገኙታላችሁ ማለት ነው ዛሬ እንግዲህ አሁን በእነሱ አቆጣጠር የሚከፍለው 0.50 ነው ግን እዚህ ጋር አሁን 21 ላይ ብትሰሩ ወይም እዚህ ጋር 10 ሰዓት ላይ በእነሱ አቆጣጠር 10 ሰዓት ላይ ብትጀምሩ መስራት እስከ 70 ሳንቲም ይከፍላችኋል ማለት ነው ዜን እንዴት እንደሚከፍላችሁ አሁን ላሳያችሁ ፔጁ በአጠቃላይ ይሄን ይመስላል እዚህ ጋር ተጨማሪ አይዲያዎች አሉት እነሱን ማየት ትችላላችሁ እዚህ ጋር ሎተሪ አለ ዜን ስታርት ወርኪንግ የሚለውን ትነካላችሁ ስታርት ወርኪንግ የሚለው መጣልኝ አሁን እዚህ ጋር ባላንስ ይነግራችኋል ዜን እንዴት አድርጋችሁ መስራት እንዳለባችሁ ባይ ዘ ዌይ ስራው ካፕቻ ነው ካፕቻ የቅድሙ ያሳዩአችሁ አር ዩ ሮቦት የሚለው እሱን እዚህ ጋር ታረጋግጡላችኋላችሁ እዚህ ጋር ለምሳሌ select a slide sample image on the right ይላል በራይት ያለውን ምረጡለት ይላል ቬሪፋይ ትሉታላችሁ ቶሎ በ15 ሰከንድ ውስጥ መስራት አለባችሁ ማለት ነው ኦኬ ዶናትስ የሆነውን እዚህ ጋር ቶሎ ትመርጣላችሁ ማለት ነው እንደዚህ አይነት ካፕቻም ሲመጣላችሁ
ቶሎ መስራት አለባችሁ ማለት ነው። ዜን አሁን ሌላ ካፕቻ ይመጣልኛል። በጽሁፍም ሊመጣላችሁ ይችላል። በወርድ ፈጣን ታይፐር መሆን አለባችሁ ይሄን ለመስራት። ታይፕ በወርድ መለማመድ ትችላላችሁ። የታይፐር ስኪል የለንም ለምትሉ በወርድ ገብታችሁ ወርድ ላይ መለማመድ ትችላላችሁ ማለት ነው። አሁን እየጠበቀ ነው እንግዲህ እዚህ ጋር ባላንስ ይጨምራል። ካያችሁት እዚህ ጋር ባላንስ እየጨመረ ነው። ዜን አሁን ሌላ ቪዲዮ ካፕቻ መጣልኝ። ክሮስ ወርክ ይላል። ክሮስ ወርክ 1 2 3 ክሮስ ወርክ አሁን እዚህ ጋር 8 7 እያለ እየቆጠረ ነው። ከላይ አሁን ቶሎ ሳይደርስብኝ ሰብሚት አንሰር ባለው እዚህ ጋር 1 ከ50 ገባ ማለት ነው። በዚህ ወይ ብሩን መስራት ትችላላችሁ ማለት ነው። ዜን እዚህ ጋር ፕሮፋይል ኤንድ ፔመንት ስትገቡ ብሩ እዚህ ጋር ተጽፎ ይገኛል ማለት ነው። 1 ከ49 ሰርታል ይለኛል እዚህ ጋር። ዜን በዚህ አይነት ወይ ገንዘብ መስራት ትችላላችሁ ማለት ነው። ሌላም ነገር እንዳሳያችሁ ወይም እንድሰራላችሁ የምትፈልጉትን ነገር እያንዳንዱን ነገር ኮሜንት ላይ ጠይቁኝ። የፈለጋችሁትን ነገር ሰራላችኋለሁ። ለዛሬው ባይ ባይ።